ሰላም እንደምናላችሁ እንኳን ወደ ቻናሌ በሰላም መጣችሁ ዛሬ እንግዲህ በጣም ቀላል የሆነ የልደት ዲኮር ነው መንሰራው ለቻናሌ አዲስ ሆናችሁ ታዲያ ካላችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብን ተቀላቀሉ አብረን እንሆናለን እንዲሁም ነባሮቹ እንኳን በሰላም መጣችሁ ስለምታዩን ስለምትሰጡኝ አስተያየት ስለአብሮነታችሁ በጣም አድርጌ አመሰግናለሁ አሁን ቀለል ያለ ዲኮር እንግዲህ በቀላሉ እንሰራለን አብራችሁኝ ሁኑ እዚጋ የሚያስፈልጉትን አዘጋጅቻለሁ ሃፒ በርዝዴ የሚላለ እንደ ዘርፎ ነው የሚወርደው ደግሞ እንደዚህ በብረት ከለር ሲልቨር ከለር ነው የገዛሁት ሁለት ነው የገዛሁት 8 ቁጥርንም ገዝቻለሁ የ8 አመት ልጅ ነው የምሰራው እዚጋ ፌስ ማስክ አግኝቼ ገዝቻለሁ በርዝዴ ቦይ የሚል ታግ ደግሞ ቲሸርት ላይ የሚደረግ ገዝቻለሁ እንደዚህ ብሉና ነጭ ፊኛ በቤት የነበረኝ ይሄኛውን ሳገኘው ገዝቻለሁ እንግዲህ እናየዋለን በኋላ ምን እንደሚመስል ሳይው ስለወደድኩ ዝም ብዬ ገዝቻለሁ 5 ፒስ ነው አሁን ቀበቀላሉ እንግዲህ እንሰራለን ማለት ነው እዚህ ጋር የኤሌክትሪክ መንፊያው ስለነበረኝ የፊኛ መንፊያው በሱ እንደዚህ ያደረኩኝ በኩል ሳይዝ አድርጌ ነጩንም የተወሰነ ብሉንም የተወሰነ ነፋለው ማለት ነው እንደምታይስ በኩል ሳይዝ ያደረኩኝ አንድ ባንድ በራስ ራሱ ነው መቋጠረው ማለት ነው አንድ ባንድ ቋጥራለሁ ማለት ነው ለመስራት በጣም ቀላል ነው እንደዚህ ያደረኩ ታዲያ መፈልገው መጠን ያክል ፊኛ አዘጋጃለሁ ማለት ነው ከዛን ደግሞ የወርቃማ ከለሯንም እንደምትመስል እናያታለን አሁን ማለት ነው እዚህ ጋር 5 ፒስ ነው ያው እንዳያችሁት እዚህ ጋር ዩኒት ላስቲክ ቋጥራዋታል ማለት ነው ውስጥ ያለው ስፓርክሎቹ እንዳይወጡ ብለው አሁን እሱ እንደዚህ አድርጌ ቀስ ብላችሁ እንግዲህ እንትኑ እንዳይወጣ ከዛ በዚህ መልኩ ዩስ በጣም ወድጀዋለሁ ያምራል ከለሩ ስፓርክሉ በጣም ያንጸባርቃል ደስ ይላል በዚህ መልኩ እንግዲህ 5ቱንም ፊኛ እንደዚህ አድርጌ ነፋዋለሁ ማለት ነው ልጅ እዚህ ጋር ያገዘች ነው በጣም ጓጉታ ነው ያገዘች ያለችው በዚህ መልኩ እንግዲህ 5ቱንም እንቋጥራለሁ ከዛን አሁን ደግሞ እንደዚህ ዘርፉን ነው እናደርገው ማለት ነው ይሄው ላሳያችሁ ብዬ ነው ይሄን ይመስላል እንደዚህ ስታወጡት ቀስ ይያላችሁ እንጂ ይቆጣጣራልና በቀላሉ የመበጠስ ነገር አለው እዛን እንደዚህ መለጠፊያ ነጭ ነገር አለው እኩል እኩል እንደዚህ እዚህ ጋር ጫፋን ይዛችሁ ልጦ ግድግዳ ላይ መለጠፍ ነው የሚሆነው ማለት ነው እንደዚህ ልጬ ግድግዳ ላይ ሁለቱን መለጠፌ ደግሞ አሳያችኋለሁ ይሄንን ይመስላል ከዛን ደግሞ ፊኛዎቹንም ዳርዳሩን አድርጌበት ደግሞ አሳያችኋለሁ ይሄው 8 ቁጥርንም እንደዚህ አድርጌ በስትሮኖሚ ነፋው እንደዛ አድርጌ አድርጌያለሁ አሁን ሃፒ በርዝዴ የሚለውን ደግሞ እንዴት አድርጌ እንደምሰራው አሳያችኋለሁ ማለት ነው ይሄው እዚህ ጋር የሆነ ስትሮ ነገር አለው ማለት ነው ውስጡ የሚገባ ለነገሩ ዛ ቦክሱ ላይ ያው ኢንስትራክሽን አለው መመሪያ ስላለው በመመሪያው መሰረትም መስራት የሚቻል ነው እንደዚህ ያደረኩኝ ነው በስትሮ ይነፋል ማለት ነው እና ገመድ አለው ደግሞ አብሮት ነው የሚመጣው ገመዱ በገመዱ ውስጥ ይሄው ጫፍ ላይ ማስገቢያ አለውና አንዱን ከላይ በሌላኛው ደግሞ በውስጥ በኩል ያደረኩኝ እንትን ለዋለው ፊኛውን እንደምታዩት እንግዲህ ብሉ ነጭ እና ጎልደን ከለሯን ያደረኩኝ ነው ያደረኩት እናንተ እንግዲህ በምትወዱት አይነት ከለር የኔን ወድጀዋለሁ ከዚህ የተለየ ደግሞ ከፈለጋችሁ ብሉን ማብዛት ትችላላችሁ ወይ ነጭ ማብዛት ትችላላችሁ ይሄንን ይመስላል እንግዲህ በዚህ መልኩ እንግዲህ ሰርቼዋለሁ እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ታዲያ ላይክ ያላረጋችሁ ካላችሁ ላይክ በማድረግ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጋችሁ ደግሞ ቤተሰብን ተቀላቀሉ እንደምትወዱት ተስፋ አደርጋለሁ አስተያየታችሁን ደግሞ ጻፉልኝ እንዴት እንዳያችሁት በዚህ መልኩ ነው ሰርቼዋለሁ በጣም ወድጀዋለሁ
በጣም በቀላሉ ነው እንዳያችሁት የሚሰራውና ጊዜ ማይወስድም ብዙም። እዚህ ጋር በብሉ ከለር እንደዚህ የሰራሁት እንትና አለ ማለት ነው ስታንድ ለጠረጴዛ ዲኮር የሚሆን ከዚህ በፊት ቪዲዮ ሰርቼለታለሁ። በቀላሉ በቤቴ ነው የሰራሁት ማለት ነው። ምንም ወጪ ሳላወጣ ቤቴ ባለኝ ነገር ነው የሰራሁት። እንዴት እንደሰራሁት ዲስክሪፕሽን ቦክስ ላይ ተውላችኋለሁ፣ ማየት ትችላላችሁ እዛ ላይ። እና እኔ በፒንክ ነበር አበባው የነበረው፣ አሁን በብሉ ቀይሬዋለሁ። እዚህ ጋር ደግሞ የኬክ ሴቱን ማቀራረቢያ የሚሆኑኝን ለጠረጴዛ ደግሞ በዚህ መልኩ ግሎች በግሉ እያጣበኩኝ ስቲከሮች እንደዚህ ለጥፌበታለሁ፣ አንድ አይነት ሴት እንዲሆንልኝ ማለት ነው። የዛሬ ስራዬ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ታዲያ ላይክ ያላደረጋችሁ ላይክ እያደረጋችሁ፣ ሰብስክራይብ ያላደረጋችሁኝ ሰብስክራይብ በማድረግ ቤተሰቤን ተቀላቀሉ። እንዲሁም ለሌላ ሰው ሼር በማድረግ ለሌሎች እንዲደርስ አድርጉ። በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም።